የጉባኤው የቦርድ ሰብሳቢ ተወካይ መላከ ብርሃን ፍስሐ ጥላው እንደገለጹት በጎንደር ከተማ የተፈጠረው ድርጊት በጥብቅ የሚወገዝና ከሃይማኖት ተቋማት አስተምሮ ውጭ ነው ብለዋል። በምንም ምክንያት ይሁን የሰው ልጅ መሞት የለበትም ያሉት መላከ ብርሃን ፍስሐ የአማራ ክልል የሃይማኖት ተቋማት ጉባኤ ድርጊቱን በጽኑ ያወግዛል ብለዋል። የተፈጠረው ችግር ተፈቶ ወደ ቀደመ ሁኔታው እንዲመለስ ሁሉም አካል በቅንነት መንፈስ የሚጠበቅበትን በኃላፊነቱ መወጣት እንደሚገባው አመላክተዋል። ዝርዝር ጉዳዩን መንግስት ወደፊት መግለጹ እንዳለ ሆኖ ጉባኤው በአካል ቦታው ድረስ ሄዶ ማድረግ ያለበትን ድጋፍ እንደሚያደርግ ገልጸዋል። እናወግዘዋለን። ህብረተሰባችን እንዲረጋጋ እንፈልጋለን። አሁን ክልላችንም በአንድም በሌላም እንዲህ አይነት ትንኮሳ ሲፈጠርበት ህብረተሰቡ ያለውን ስሜት ሁላችንም ስለምናውቅ በዚህ ሰዓት ደግሞ ቆም ብሎ ሁሉም ሰው ማሰብ አለበት ብለን እናስባለን። በጎንደር በተፈጠረው ችግር የሰው ህይወት መጥፋቱና ንብረት መዘረፉን የገለጹት ደግሞ የጉባኤው ምክትል ቦርድ ሰብሳቢ ተወካይ ሀጂ የሱፍ ማሩ ናቸው። ድርጊቱ የኢትዮጵያን እሴት እንዳልሆነ ጠቅሰው ችግር ፈጣሪዎች መንግስት በፍጥነት በቁጥጥር ስር በመዋል አስተማሪና ህጋዊ እርምጃ እንዲወስድ ጠይቀዋል። በአማራ ክልል የተቃጣው ጦርነት በጋራ እንዳሸነፍን ሁሉ ደካማ አመለካከት ያላቸውን ግለሰቦች ነቅሶ በማውጣት አመለካከቱን በጋራ ልንታገለውና ሰላሙ የተረጋገጠ ክልል እንዲሆን በጋራ መስራት አለብን ብለዋል። ከሌላው የእምነት ተከታይ ጋራ በሰላም በፍቅር ነው የኖርነ። ዛሬም ቢሆን ብዙ የሌላ እምነት ተከታዮቻችን ለእኛ ያላቸውን ፍቅር ለማሳየት አብረውን የሚጾሙ ጓደኞቻችን አሉ እኮ። ስለዚህ እንደዚህ አይነት ድርጊት መፈጸሙ ሁላችንም በአማራ ክልል ላይ የተቃጣውን ጦርነት በጋራ እንዳሸንፍ ነው ሁሉ እንደዚህ አይነት ደካማ አመለካከት ያላቸውን ግለሰቦች ነቅሰን በማውጣት በጋራ ልንታገላቸውና ክልላችን ሰላሟ የተረጋገጠ ክልል እንድትሆን በጋራ መስራት አለብን እላለሁ። ለሰው ህይወት መጥፋትና ጥላቻ መስፋፋት ምክንያት የሚሆኑ ነገሮች ሁሉ በማንኛውም ሃይማኖት ተቀባይነት የለውም ያሉት ደግሞ የጉባኤው የቦርድ አባል ስንታየው ገላው ናቸው። ከሃይማኖት ምግባር ያፈነገጡ ክፉ ድርጊቶችን የሚፈጽሙ ግለሰቦች ህዝቡ አምርሮ ሊታገላቸው እንደሚገባ ጠቅሰው የሃይማኖት አባቶችም ተከታዮቻችን ልናስተምር ይገባል ብለዋል። ህዝብን የማያስማማ ህዝብን የሚነጣጥል ወደ ልማት እንዳናቀና ብዙ የሚያራምደን ያሉን ነገሮችን ሁሉ ህዝቡ ጥንቃቄ አድርጎ እንደዚህ አይነት ድርጊቶችን መንስኤም የሚሆኑ ወይም ደግሞ ከጀርባው ሌሎች አካላቶችም ካሉ ጥንቃቄ በማድረግ እኛም የሃይማኖት አባቶች ልናስተምር ይገባናል። የጉባኤው የቦርድ ሰብሳቢ መጋቢ ገብሪ አሰፋ በበኩላቸው የተፈጠረውን ግጭት በሰከነ ሁኔታ በአጠረ ጊዜ ለመፍታት በተደራጀ አግባብ መረባረብ ይገባል ብለዋል። የተፈጠረው ሁኔታ በእጅጉ የሚያሳዝን መሆኑን አመልክተው ችግሩ ፈጣሪን በማሰብ ያለውንና የቆየውን አንድነትና ህብረት በጠበቀ አግባብ መፍታት የግድ ይላል ሲሉም አመላክተዋል። ፈጣሪ የሚወደው አይደለም። ምናልባት ለፈጣሪ ከቀናን ፈጣሪ ከኛ በላይ ቀናተኛም ስለሆነ ሌላውን ነገር ለፈጣሪ ትቶ እኛ በመካከላችን ያለውን ህብረት አንድነት በመጠበቅ የበኩላችሁን አበርክቶት እንድታበረክቱ አደራ ማለት ፈልጋለሁ።